እግዚአብሔር ቃል እናነባለን የምናነበው ቦታ ኦሪት ዘጸአት ምዕራፍ 3 ከቁጥር 7 ጀምሮ ያለውን ቃል ፓስተር ቤኪ ያነብልኛል። ኦሪት ዘጸአት ምዕራፍ 3 ከቁጥር 7 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። እግዚአብሔርም አለ በግብጽ ያለውን የሕዝቤን መከራ በእውነት አየው። ካስከባሪዎቻቸው የተነሳ ጮታቸውን ሰማው ስቃያቸውንም አውቅ ያለው ከግብጻውያንም እጭ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ተስፋይቱ ወደ መልካሚቱ አገር ወደ ከነአናውያን ወደ ኬጣውያን ወደ አሞራውያን ወደ ፌሪዛውያን ወደ ኤዋውያን ወደ ኢያቦሳውያን ስፍራ አወጣቸው ዘንድ ወረዲው። ተባረክልኝ። በተለያየ ሶሻል ሚዲያ ላይ በተለያየ ቲቪ ላይ አንዳንድ ማስተጋ አይታችሁ ከሆነ ሰዎች ምርታችሁን ያስተዋውቃሉ ድርጅታችሁን ያስተዋውቃሉ። አሁን ቀረ መሰለኝ ነው አይቻላቅም መሰለኝ ድሮ አይቻካለሁ የሳሙና ማስተጋ ያለው በተለያየ ቢሃይስታይን የሚባለው ሳሙና ቢሃይዘጣይ ይሉና አራፋ ያሳያሉ። በዛ ደሞ ሲነገርም 555 ያሳያሉ 777 ያሳያሉ። በልጅነት ያየው ማስተጋ ያየደሳ ፒኮክ ማስተጋ ያሳያሉ። ሳሙና ሶኒ ይልና ምርታቱን ያሳያል። ሳምሰንግ ይልና ምርታቱን ያሳያል። ኤልጂ ይልና ምርታቱን ያሳያል። ልብስ እንኳን ብትሄዱ ይላሉ ህንድ ይላሉ ቻይና ብዙ አይባል መሰለኝ ባይምሩ አለ ለኔ በልብቻ ግማሹ ልብሱን ያስተዋውቃል ግማሹ ምርቱን ያስተዋውቃል ግማሹን ያስተዋውቃል ግማሹን ያስተዋውቃል። መርጠን አንገዛው። ከትሎ አንዳንድ ጊዜ ልጆቻችን በትምህርት ጎበዝ ይሆናሉ እንዴ እንላለን። አንደኛ የወጣው እኮ ልጄ ነው እንላለን። ልጄ አንደኛ ወጣ ጌታ ይባረክ እንትና እንትና ታቀለ አቆቴ እኮ ነው እሱ ጥሩ ሲም ያለው ሰው ተደግፈን ፎቶ እንነሳለን ያለ ነው። ምርቱም እንደዛ ነው። አሁን በዓለም ደረጃ እንዲሁም በኢትዮጵያ ደረጃ ብዙ ጌታ መጥቷል። ብዙ አምላክ አለ። እዚህ ቦታ ቀድማ አይታችሁ ከሆነ እኛ የኛ ጌታ እንዲያደረገ ያለን ሰዎች ቆሞ ይመሰክራሉ። ጌታ ፈውሶኛል። እናንተ ደግሞ እዛ ቁጭ ብላችሁ እሰይ የኛ ጌታ ይፈውሳል እያላችሁ ነው። እኛ አላየንም እንጂ እነዚያ ደግሞ አሉ። የራሳችሁ ማስተዋቂያ የራሳችሁ ጌታ የራሳችሁን አምላክ ያገናሉ ያመልካሉ። አይታችሁ ከሆነ በአንዳንድ ቤት ውስጥ አንድ ቤት ሆናችሁ አባቴ ሌላ አያቴ ሌላ እናቴ ሌላ አምልኮ እንትና ሌላ አምልኮ ያመልካል። ግማሹ እዚህ ቸርች ግማሹ እዛ ቸርች ግማሹ ጸበል ግማሹ ጌስታውስ ግማሹ መካ መዲና ግማሹ ቦታ ይላል። ሁሉ የራሰ ጌታ አለ ይላል። አሁን በጣም ተረበሸን ተወሳሰብን። ጌታ በስቷል አምላክ በስቷል አማራጭ በዛ። የትኛው ጌታ ልክ እንደሆነ ግራ እስከሚገማን ድረስ ብዙ ጌታ መጥቷል። እንደው ያንዳንዱ ጌታ ፈጣን ነው። ደብዳቤ ጽፎ ልኮ ትሞታለህ ይላል። ያንዳንዱ ጌታ እንደው አይነካም። ከነካ ተከታዩ ራሱ አይለቀውም። የሚፈራ ጌታም አለ። የሚፈራ አምላክም አለ። ቢነኩ ዝም የሚል ጌታም አለ። ጌታም በስቷል አምላክም በስቷል ቸርችም በስቷል በስቷል ብቻ ከጌታ ጉድ አንዱ ሰምቼ ያለው
እዚህ ያላችሁ ሁላችሁ የምስራች እየሰማችሁ ያላችሁ ሁላችሁ የምስራች በቅርብ ጊዜ እንዴት ይላላችሁ አሜን የኔ አምላክ እንዴት ቆኖ የሚያሰኝ ጉዳይ እግዚአብሔር ያደርጋል አሜን አሜን እስከኝ ከፋግና የኔ አምላክ ይሄ ነው ብለሲ የኔ አምላክ ይሄ ነው ድገሙና የኔ አምላክ ይሄ ነው ብለሲ አንዴ የኔ አምላክ ይሄ ነው አሜን ሚያላግጡ በዙ ምናገሩ በዙ ምላሳቸውን አልቻለንም ወሪያቸውን አልቻለንም ትችታቸው አልቻለንም ያንተ ጌታ ምን አደረገ ሁሌ ጌታ ትላለ ሁሌ እዛ ትላለ እስካሁን ምን አመጣ እስካሁን ምን አመጣ የፈለገ ይምጣ እንጂ ማንም ሰው ቢከራከር ከዚህ በኋላ ኢየሱስ ጌታ አይደለም ብሎ ማንንም ሊያሳምን አይችልም መንፈሳችን ይመሰክራል አይምሮቹ ይመሰክራል ልባቹ ይመሰክራል ኢየሱስ ጌታ ነው አሜን እኛ አውቀናል ግን ለሰዎች ለማሳየት አልተመቸም በጌታን እንጂ ጭንገፋ አለ በጌታ እንጂ ነገር ቦታ አልያዘም በስውር የምታመልኩ አላችሁ ያንተ ጌታ ምን አደረገልህ ስትባል እንዲህ አድርጎ እንዲህ እንዳትል ስታየው በእውነት ለአንዳኑ ለቁጥር የሚመች የለም ውስጥ ያውቃል ሰላም ታገኛለህ ደስ ይላል አንተ ቸርች ገና ስለ ጌታ ደስ ይላል አሁን ግን ወረኞች ለማሳየት አልተመቸም እንደዚህ ዛሬ ሰምቼ ያለው በቅርብ ጊዜ እንዲህ ይሆናል አሜን የሰራዊት ጌታ እግዚአብሔር በቤቱ መልካም ጉዳይ አድርጎ አሜን በየአደባባይ አሜን በየመንገድ አሜን ዘመዶች እየሰሙ አሜን በመንግስት መስሪያ ቤት ጓደኞች እየሰሙ አሜን አክስቶች እየሰሙ አሜን ሜዳ ላይ ቆመ አሜን የኔ ጌታ ይሄ ነው አሜን የሚያስብል ጉዳይ እግዚአብሔር ያደርግልሃል ያደርጋል እግዚአብሔር ያደርግልሃል አሜን እስከኝ ከፈልገን የኔ ጌታ ይሄ ነው በሰንደ የኔ ጌታ ይሄ ነው ድገሙና የኔ ጌታ ይሄ ነው በሰንደ የኔ ጌታ ይሄ ነው እኔ ዛሬ ሰምቼ ያለው ከዚህ ግቢ ወጣችሁ ስትሄዱ እዚህ በር ላይ የናንተ ሲክደት ያዘ መልአክ በር ላይ ቆሞልሃል አሜን ዛሬ ብቻችሁ አትመለሱም ስትመለስ ታሪካችሁ ይቀየራል ደማችሁ ይቀየራል አዋጅ ይገለበጣል ጨለማ ይወገዳል ታሪክ ይቀየራል ያማረ ይሆናል ድገሙና የኔ ጌታ ይሄ ነው የኔ ጌታ ይሄ ነው እናንተ ዛሬ ነው መስሙ እኔ ዛሬ አልፍ ያለው ነገን አይች ያለው ወደ ጉዳይ ደርሽ ያለው ነገሪ እኔ ሳይክ በሰላም ተጠናቆ አይች ያለው ከሳምንት በኋላ ከ15 ቀን በኋላ የዛሬ ወር ምዝገና አውጥታችሁ እንዴት ላላችሁ ይሄ የኔ ጌታ ይሄ ነው አሜን የኔ ጌታ ይሄ ነው ይሄ ነው የኔ ጌታ ይሄ ነው አሜን የኔ ጌታ ይሄ ነው አሜን አመና ቱሉማ የህዝቤ ጩኸት እኔ ጋር ደርሷል አስጨነቁ ግብጻውያኖቹ አስጨነቁ አበሳጩ ተስፋ አስቆረጡ አቅማቹን በሉ ጉልበታቹን በሉ በዘበዙ አደከሙ ጌታ ለእርሱም ግን ዝም ብሎ ነበር ከብዙ ቆይታ በኋላ መጣና በአንድ ነቢ በሙሴ በኩል ሆኖ ያለው እንዲህ ነው የህዝብ ጩኸት አሁን እኔ ጋር ደርሷል የህዝብ ጩኸት አሁን ወደ ጆሮዬ ደርሷል ልጸልላችሁ ወይ በዚህ ወር ጩኸታችሁ መልስ ያገኛል አሜን ጸሎቴ ተሰምቷል አሜን ጩኸቴ ተሰምቷል አሜን ጸሎቴ ተሰምቷል አሜን ጩኸቴ ተሰምቷል አሜን የምሰማ አምላክ አለ አሜን እግዚአብሔር ኢየሱስ በርዛንደ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ለመጨረሻ ኢየሱስ ከኛ ሆኖ ምን ናገረው እስከዛሬ ደከማችሁ ሰዎች ስሙኝ ከዛሬ ማታ ጀምሮ ጌታ እግዚአብሔር ይሰማሃል ሰምቶም ያድናሃል አሜን ሰምቶም ያወጣል yes እስቲ አሜን አሜን አና ሰዎች ማይቤ እንድትላላችሁ ከመጣባችሁ መከራ የተነሳ ከመጣባችሁ ጫና የተነሳ አምላካችሁ ልዑል አምላክ አይደለም ሁሉ የምችል አምላክ አይደለም እሱም አጣተው የኔ ጉዳይ ምትሉ ሰዎች አላችሁ እነዚህ እስራኤላውያን በግብጻውያን ውስጥ ሆኖ ያሉ እንዲህ ነው አምላካችን አልቻለም በቀኛ እንዲነን ነገሮቻችን እንዲህ ሆነ ይያሉ ነበር ጌታ ግን ተናገረ እኔ የልዑል አምላክ ነኝ እኔ ሁሉ የምችል አምላክ ነኝ እኔ የልዑል አምላክ ነኝ እንዲህ ይሆናል በጌታ ፍቶኝ ነው ወኛ ምናገረው እግዚአብሔር ለፈርዖን እንዳስጠነቀቀ ያገለግል ዘንድ ህዝብን ልቀቅ እኔ ዛሬ ጸልይላችኋለሁ የተያዘባችሁ ነገሮቻችሁ ይለቀቃል ይለቀቃል ከታላቁ ይለቀቃል አሜን ከሃያሉ ይለቀቃል አሜን ከብርቱ ይለቀቃል ይለቀቃል ነገሬ ይለቀቃል ነገሬ ይለቀቃል አሜን
አመና ቱሉማ አሜን የምንና መልኩ አፍላክ አምላክ የፈለገው ነገር በፈለገው ጊዜ እንደሚያደርግ በዚህ ወር አድርጎ ያሳያቸዋል የፈለገው ነገር በፈለገው ጊዜ እንደሚያደርግ በዚህ ወር ታያላችሁ እስቀኝ ከፈልገ ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ኢየሱስ ጌታ ነው አሜን ከዚህ ስለዚህ እንዲህ ይሆናል ከዚህ ወር በኋላ ከዚህ ቀን በኋላ ቅድም በዚህ ማህ ጌታ አንሶስ እናገኝ ነበርና ገርሞኛ ምን ሆንክ ሰው እንዲህ አለ አንድ አቅም ያለው ሰው አለ አንድ ጉልበት ያለው ሰው አለ ስልጣን ያለው ሰው አባሩ ኤ ላቤ ይታያል አዎ ሙቀት እንዳይመስል ምን ሆነ ታዳ አሞክኑ በሽታ አይደለም ተቃጠልኩ ምን ሆንክ አንድ አቅም ያለው ሰው ቤቴ ውስጥ ገብቶ ከለከለኝ አለ ነገረኝ ይዟል ቤቴን ይዞ ከቤቴ አልወጣም ብሎኛል ለኪስ መሄድ አልቻልኩም አለ ሂድ ሶስት ቀን ሳይሞላ ይለቃል ብያለሁ ወጥቶ ከሆነ አላቅም ስለጸለይኩ የራሱ ቤት ከልክሏል ወደ ህግ እንዳይሄድ ወደ ክስ እንዳይሄድ ያስፈራራል እስቲ አሜን ስለዚህ አሁን ዛሬ ንብዬ ነው የምጸልየው የአንዳንድ ሰዎች ጉዳይ በባለስልጣን ተይዟል አፊ ያለው ይዟል ስልጣን ያለው ይዟል ጓደኛ ያለው ይዟል ዘመድ ያለው ይዟል ብሎ ሁሉም ጉዳይ ከአቅም በላይ ሆኗል እኔ ዛሬ ማታ ንብዬ ነው የምናገረው ዛሬ ማታ የእስራኤል ጌታ እግዚአብሔር ፋርኦንን ያስጠነቅቃል ኃያሉ ያስጠነቅቃል አሜን እስከ ዛሬ የከለከለው አሁን አይከለክልም yes እስከ ዛሬ እምቢ ያለው አሁን ደግሞ እሺ ይላል አሜን እስከኝ ከፈልገ ነገሬ አይያዝም ነገሬ አይያዝም ድገሙና ነገሬ አይያዝም ነገሬ አይያዝም አይያዝም አሜን እስቲ አሜን አሜን ከነገ ሰኞ ጀምሮ ለረጅም አመት በፍርድ ቤት በሰው እጅ የተያዘን የቆየ ነገሮቻችን ከጌታ ሰምቼ ያለው አምላካችሁ የልዑል አምላክ ነውና አሜን ሁሉ የምችል አምላክ ነውና አሜን በፈለገው ጊዜ የፈለገው ነገር ያደርጋልና አሜን እኔ ጸልያለሁ አንድ ወር ሳይሞላ ነገሪ ወደ እጅ ይገባል አሜን ነገሪ ወደ እጅ ይገባል ይገባል ነገሪ ወደ እጅ ይገባል ነገሪ ወደ እጅ ይገባል ነገሪ ወደ እጅ ይገባል እስቲ አሜን አሜን ሁለተኛ ነገር ከልካይ ቆሞ ባህል መንገድ ላይ በዚህ ጉባኤ መካከል ጀግና ሰዎች አላችሁ ጥሩ ፖቴንሻል ጥሩ ፖቴንሻል ጥሩ አቅም ጥሩ ትምህርት ደረጃ የትምህርት ዝግጅት ያላችሁ ሰዎች አላችሁ ግን ያልታደላችሁ አላችሁ የሆነ ጉዳይ በሆነ ቦታ ላይ ቆሟል የሆነ ጉዳይ በሆነ ሰዓት ላይ ተብላችቷል አቅም ያለ ተገድባችኋል ኢየሱስ ጌታ ነው ያቺ ውርንጭላ የታሰረችው ውርንጭላ ሄዱና ይዟት ኑ ማንንም ቢጠይቅ ማንንም ቢጠይቅ ለጌታው ታስፈልጋለች አሜን ማንንም ቢጠይቅ አሜን ለጌታው ታስፈልጋለች አሜን ከዛሬ ማታ ጀምሮ ማጣት አይዛችሁም አሜን ጭንገፋ አይዛችሁም አሜን ክሳራ አይዛችሁም አሜን ያም አይዛችሁም አይዘኝ ያም አይዛችሁም አይዘኝ ያቺ የታሰረችው ውርንጭላ ያሰበው ጌታ እናንተ የተዋረዳችሁ የተጎሳቆላችሁ አቅም ያጣችሁ ጉልበት ያጣችሁ እግዚአብሔር ያስባችኋል አሜን በቅርቡ እንዴት ላላችሁ ሁሉን ታደርግ ዘንድ ቻይ እንደሆነ ሁሉን ታደርግ ዘንድ ቻይ እንደሆነ ሁሉን ታደርግ ዘንድ ቻይ እንደሆነ ለሌላችሁ ወይም አንድ ወር ሳይሞላ እጅ ባፍ ያስጥናችኋል አሜን አንድ ወር ሳይሞላ እጅ ባፍ ያስጥናችኋል አሜን እስቲ ነገሬ አይበላሽም ነገሬ አይበላሽም ታሪኬ ይቀየራል ታሪኬ ይቀየራል ምርኮ ይመለሳል ምርኮ ይመለሳል ምርኮ ይመለሳል ምርኮ ይመለሳል ምርኮ ይመለሳል ምርኮ ይመለሳል ለጌታው ዶኛና ምናገው ዛሬ ወደ ሰምቼ ያለው ለረጅም ጊዜ ክብር አይታችሁ ማታቁ ሰዎች ደስታ አይታችሁ ማታቁ ሰዎች ሰላም አይታችሁ ማታቁ ሰዎች ሁሌ ውርደት ሁሌ ኪሳራ ሁሌ ማጣት ሁሌ ጭንገፋ ሁሌ ጭንገፋ በእድሜ ልክ ጭንገፋ የቀባችሁ ሰዎች ሁላችሁ ዝሙኝ በቅርብ ጊዜ ጌታ አድርጎል ለሰው ሁሉ በሚታይ ቦታ ላይ ቆማችሁ አሜን የኔ አምላክ ይሄ ነው አሜን ቀኝ ከፈርግና የኔ አምላክ ይሄ ነው የኔ አምላክ ይሄ ነው ድገሙና የኔ አምላክ ይሄ ነው የኔ አምላክ ይሄ ነው ድገሙና የኔ አምላክ ይሄ ነው የኔ አምላክ ይሄ ነው ስለዚህ ከዛሬ ማታ ጀምሮ ጌታ ጠላቶችን ያስጠነቅቃል አሜን ሁለተኛ ውርንጭላውን ያሰበ ጌታ አንተን ያስባል ያስበኛል አንተ ምን እንትላለ መስማቱን በጆሮ ሰምቼ ነበር አሁን ግን በአይነ አየው እኔ ጸልላችኋለሁ ለረጅም ጊዜ ሰማችሁ ትንብታችሁ በዚህ ወር ይፈጸማል ይፈጸማል ተስፋ ቃላችሁ ይፈጸማል አሜን በስልክ ያዛችሁ አሜን በመስሶ ያዛችሁ
ያለችው ከርከድ ያረከው አሜን ቁጭ ያለው አሜን የቆየ የዘገየው አሜን ያንተ ትምህርት በዚህ ወር ይፈጸማል ይፈጸማል እስከኝ ከፈጋ ሁሉ ትምህርት ይፈጸማል ሁሉም ትምህርት ይፈጸማል የሰማው ጉዳይ ይሄ ነው አሜን ከዚህ ወር በኋላ ስለ ጽዮን ዝም አልልም ስለ ጽዮን ዝም አልልም ስለ እስራኤል ዝም አልልም ስለ በርገና ዝም አልልም አንተ ቀኝ ከፈርግና እግዚአብሔር ስለኔ ዝም አይልም በዚህ እግዚአብሔር ስለኔ ዝም አይልም እስቲ አሜን አሜን ናቁ አይደለም ተቹ አይደለም ዝቅ አረጉ አይደለም አሁን ጌታ እንዲህ ያደርጋል የሃያዎች ክንድ በዚህ ወር ይሰብራል ክንዳቸውን ይሰብራል አግማቸውን ይሰብራል ቁርታቸውን ይሰብራል አሜን ኢየሱስ ጌታ ነው አሜን እሱ ሁላችሁ ጃችሁ እንዲህ አርጉ ሲያንዴ አርግ ግድ የለም አርግ ታሹ ላንተ ነው እንጂ ለአምላክ እሺ እንዲህ አርግ ሲያንዴ እንዲህ ይሆናል አምላክ እግዚአብሔር እስከዛሬ አቅም የበለው አውሮ ሰሞኑ ዋናውን ይመታል ይመታል ዓለማውን ይመታል አሜን ዋናውን ይመታል አሜን ቆንቋቹ ያደባልቃል አሜን ሐሹ ለሞኑ ይሄ መከራ ጌታ ያካል እነን ጌታ ያካል ጌታም እረሰ ምትሶች አላችሁ እንዲህ ይጨርሳለም አንደኛ ይህ ጊዜ እግዚአብሔር ይሄን ወር አሁን ያለበት ይሄን ወር ይሄን ሳምንት ይሄን ጊዜ እግዚአብሔር በቅርቡ ያስረሳል ያስረሳል እንደ ታሪክ ታወራለህ እንደ ታሪክ ታወራለህ እንዲህ ነበርኩ እንዲህ አደረገልህ ትላለህ እንደ ታሪክ ይወራል አሜን ቀጥሎ የምስራች የምስራች አሜን ሳራ የምስራች አሜን ኤልሳቤት የምስራች አሜን የጎበጣችሁ የምስራች እግዚአብሔር በዚህ ወር ያስባችኋል ያስበኛል እግዚአብሔር በዚህ ወር ያስባችኋል አሜን እስከኝ ከፈልግና ለእግዚአብሔር የምሳነው ነገር የለም በዚህ ለእግዚአብሔር የምሳነው ነገር የለም ዲገሙና ለእግዚአብሔር የምሳነው ነገር የለም በሳለ ለእግዚአብሔር የምሳነው ነገር የለም ኢየሱስ ጌታ ነው አሜን እናንተ ደክማችሁ ጌታ ስራ ይጀምራል ይሄ ወር ለእናንተ የመጨረሻ ለእግዚአብሔር ግን የመጀመሪያ ወር በዚህ ወር እግዚአብሔር ይጀምራል ሳራዎች የምስራች አረጃው እንዳት የምስራች ጊዜ አለፈ የምስራች ሰዓቱ አለፈ የምስራች ጉባኤ ቆሞ አንድ ጊዜ የኔ ጌታ ይሄ ነው በሳለ ግነው ዲገሙና የኔ ጌታ ይሄ ነው በሳለ የኔ ጌታ ይሄ ነው ዲገሙ የኔ ጌታ ይሄ ነው በሳለ የኔ ጌታ ይሄ ነው ኢየሱስ ጌታ ነው አሜን ከዛሬ በኋላ አምልኳችሁ በስውር አይሆንም አሜን በጌታም ሆነ በስውር አይሆንም እግዚአብሔር አድርጎልህ ነገሪ ወደ እጅህ ገብቶ ሰው ሁሉ እያየ አንተን ተመሰክራለን እንደ ባንድ ባንተ ምክንያት በእናንተ ቤት ውስጥ ወንጌል ይሰበካል ወንጌል ይሰበካል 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 አሜን አንድ ሰው ለሰባት ሰው እንዲህ ይበል ያንተ ጌታ ሰሞኑን ይታወቃል ያንተ ጌታ ሰሞኑን ይታወቃል በለሰባት ሰው ተናገሩ ለሰባት ሰዎች እየፈለጋችሁ ስድስትም አይቻል ሰባት አድርጉ ሲ ሲ አርከሰርኩም አላፈርኩም ጌታን ጌታ ነብዬ ከተላንቱ ይልቅ ብሷን ምስጋናዬ ብሷን ጋናዬ ብስ ሲ በሷን ምስጋናዬ ብሷን እለለታዬ ብሷን እለለታዬ ሁሉ ሰው ያጨበጨበ ለጌታ አርከሰርኩም አላፈርኩም አንተን አንተን ብዬ አርከሰርኩም አላፈርኩም ጌታን ጌታ ነብዬ ከተላንቱ ይልቅ ብሷን ምስጋናዬ ብሷን ጋናዬ ብሷን ምስጋናዬ ብሷን ምስጋናዬ ብሷን እለለታዬ ብ ከዚህ በላይ ለጌታ ጭብጨባን ታከብ አድርጉለትና ያማረ ነው ዘመኔ ያማረ ነው የኔ ህይወቴ ሁሉ ሰው ይዘምር ከኔ ጋር ያማረ ነው ዘመኔ ያማረ ነው አገልግሎቴ እጅን ባፌ አስጭኖኛል ድንቅ ፍቅሩ አስደንቆኛል የባረከው ካለ እጆቹን ባርጎ እጅን ባፌ አስጭኖኛል ድንቅ ፍቅሩ አስደንቆኛል ቢሞላ ደግሞ ባይሞላ ቢሳካ ደግሞ ባይሳካ እረኔ አላቆምም ምስጋና እረኔ አላቆምም ምስጋና
ደመና በታይ ባይታይ ሸለቆ ቢቦላ ባይቦላ ለኒ አላቆም መስጋና አረኔ ጨምጨባለ ወይ መስጋ ዘማሪ አላቆም ለነታን መስጋና ዘማሪ አላቆም ለነታ መስጋ ዘማሪ አላቆም ለነታን መስጋና አላረከም ቢየ አላማረረህ ደግሞ በሁኔታ አምልኮን አልተውም ጨምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ ለህይወቴ ጌታ አላረከም ቢየ አላማረረህ ደግሞ በሁኔታ ጨብጨባን አልተውም ጨምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ ለህይወቴ ጌታ ቢሞት ደግሞ ማይም ቢሳካ ደሞ ባይሳካ ረኔ አላቆም መስጋና ረኔ አላቆም መስጋና ዘመና በታይ ማይታይ ሸለቆ ቢሞላ ባይሞላ ረኔ አላቆም ጨብጨባ ረኔ አላቆም ቲ ቲ መስጋና ዘማሬ አላቆም እልልታ መስጋና ዘማሬ አላቆም እልልታ